በትናንትናው ዕለት ምሽትና በዛሬው ዕለት በተለያዩ የሚዲያ አውታሮች ከተሰሙ አበይት ወሬዎች መካከል አትሌት ፈይሳ ሜዳሊያውን ሊቀማና ቅጣትም ሊጠብቀው ይችላል የሚል አስተያየት እየተሰማ ነው። አትሌት ፈይሳን ለመርዳት 3 ሰዎች ሪዮ መግባታቸውንና $102,000 እንደተሰበሰበለት ቪኦኤ ዘግቧል። ሁላችንም እንደተመለከትነው ባሳለፍነው እሁድ ዕለት በተካሄደው የሪዮ ኦሎምፒክ የማራቶን ውድድር ሁለተኛ ሆኖ ያጠናቀቀው የ26 ዓመቱ አትሌት ፈይሳ ሌሊሳ በሪዮ ኦሎምፒክ የማራቶን የውድድር መስመሩን ሲያጠናቀቅ ያሳየው ሁለት እጆቹን የማጠላለፍ ምልክት ነው። ፈይሳ ይህንን ምልክት ለምን እንዳሳየ ከአሜሪካ ድምጽ ተጠይቆም በአገሬ ትልቅ ችግር አለ። መንግስትን መቃወም አደገኛ ነው። ሰዎች እየተገደሉና እየታሰሩ ነው። ከተማሪነት ጀምሮ ይህን ያየው ነው። ነጻነት የለም። ለረጅም ጊዜ በውስጤ የታመቀ ስሜት ነው ፈንቅሎ የወጣው። በዚህ ድርጊት ህዝቤን ነጻ አወጣለሁ የሚል እምነት ባይኖረኝም የሚደረገውን ጭቆና ግን ለዓለም ማህበረሰብ እንዳሳይበት ይረዳኛል። ከዚህ በኋላ ወደ ኢትዮጵያ ልመለስም ብመለስ እታሰራለሁ ብሏል። ከዚህ ቀጥሎ አነጋጋሪ የሆነ የመጣው ፈይሳ ይህን ምልክት ያሳየው የፖለቲካና የሃይማኖት መልእክት ማስተላለፍ በማይቻልበት የስፖርት መድረክ ላይ በመሆኑ ሜዳሊያውን ሊቀማና ቅጣትም ሊጠብቀው ይችላል የሚል አስተያየት በብዙዎች ዘንድ እየተሰማ ነው። አትሌቱ አሁን በሪዮ ይገኛል። ቀጣይ ህይወቱን በተመለከተም ነገሮችን የሚያስተካክሉለት 3 ሰዎች ሪዮ መግባታቸውንና $91,000 መሰብሰቡን ካስተባባሪዎቹ አንዱ በዩናይትድ ስቴትስ የሚገኙት ዶክተር ሰለሞን አንጋሼ ለአሜሪካ ድምጽ ተናግረዋል። በትናንትናው ዕለት ምሽት ከተሰሙ አበይት ወሬዎች መሃል በኦሮሚያ ክልል በርካታ ሰዎች እየታሰሩ ነው የሚለው ይገኝበታል። በኦሮሚያ ክልል በርካታ ሰዎች በምሽት እየተያዙና ወደ አልታወቀ ቦታ እየተወሰዱ ነው ሲል የኦሮሞ ፌዴራሊስት ኮንግረስ አስታውቋል። መንግስት ደግሞ ከህግ ውጪ ማንም የታሰረ ሰው የለም ነው የሚለው። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ለአሜሪካ ድምፅ እንዳስረዱት በኦሮሚያ ክልል የሚካሄደው ማሰርና ማሳደድ ቀጥሏል። በተለይ በምሽት የሚወሰዱ ሰዎች የት እንደታሰሩ እንኳን ለማወቅ እንዳልተቻለ ነው ያብራሩት። ይህ በእንዲህ እንዳለ በቅርቡ በኦሮሚያ ክልል ከተካሄደ የተቃውሞ እንቅስቃሴ ጋር በተያያዘ ከታሰሩ ሰዎች ከ1000 በላይ የሚሆኑት መፈታታቸውን መረጃ እንዳላቸውም የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ አስታውቀዋል። አንድ ሰው ሲፈታ ደስ ይለናል ያሉት ምክትል ሊቀመንበሩ መንግስት የቀሩትንም በሙሉ እንዲፈታ ጥሪ አቅርበዋል። በክልሉ የተካሄደውን የተቃውሞ እንቅስቃሴ ተከትሎ የታሰሩ ሰዎች ቁጥር ወደ 10,000 ሊጠጋ እንደሚችልም ጠቁመዋል። ብዙ ሺህ ታሳሪዎች በተለያዩ ቦታዎች እንደሚገኙም ምክትል ሊቀመንበሩ አብራርተዋል ሲል የዘገበው የአሜሪካ ድምፅ ነው። የአሜሪካ አምባሳደር ፓትሪሺያ ስላክ በኢትዮጵያ የሥራ ጊዜያቸውን አጠናቀቁ የሚለው በዕለቱ ከተሰሙ አበይት ወሬዎች መካከል አንዱ ነው። ፕሬዚደንት ሙላቱ ተሾመ ላለፉት 3 ዓመታት በኢትዮጵያ የአሜሪካ አምባሳደር ሆነው ያገለገሉትንና የሥራ ጊዜያቸውን ያጠናቀቁትን አምባሳደር ፓትሪሺያ ስላክን አሰናብተዋል። ትላንት በብሔራዊ ቤተ መንግስት አምባሳደር ፓትሪሺያ ስላክን አግኝተው ያሰናበቱት ፕሬዚደንት ሙላቱ አምባሳደሯ በቆይታቸው የኢትዮ አሜሪካ ግንኙነትን የበለጠ ለማጠናከር ላከናወኑ ስራ አመስግነዋል። ሁለቱ አገሮች በተለይ በኢንቨስትመንት ዘርፍ ያላቸው ግንኙነት ይበልጥ ለማጠናከር እንደሚሰሩም ነው ያረጋገጡት። አሜሪካ ከምታደርገው የልማት ትብብር ባሻገር በአሁኑ ወቅት በተከሰተው ድርቅ የሰብአዊነት እርዳታ ማድረጓንም ፕሬዚደንት ሙላቱ አድንቀዋል። አምባሳደር ፓትሪሺያ ስላክ በበኩላቸውም እስካሁን በኢትዮጵያ በነበራቸው ቆይታ መደሰታቸውን ተናግረዋል። የሁለቱን አገራት ግንኙነት ለማጠናከርና ተልኳቸውን ለመፈጸም እንዲችሉ በኢትዮጵያ ለተደረገላቸው ድጋፍና ትብብርም አመስግነዋል። የሁለቱ አገራት ግንኙነት በኢትዮጵያ የትምህርት ስርዓት ለማስፋፋትና ጠንካራ የሰው ኃይል ለማፍራት እንዲሁም በሰብአዊነት እርዳታ ሳቢያ ነበር በ1903 ዓ.ም የተጀመረው። የደርግ መንግስት ስልጣን ላይ መውጣቱን ተከትሎ የሁለቱ አገሮች ግንኙነት ተቀዛቅዞ የነበረ ቢሆንም ከስርዓቱ ውድቀት በኋላ ግን ዳግም እያንሰራራ መሆኑን የኢትዮጵያ ዜና አገልግሎት ነው የዘገበው። ከዕለቱ አበይት ዜናዎች መሃል በአዲስ አበባ የቱሪዝም መዳረሻዎችንና ተቋማትን የሚያመለክቱ ስክሪኖች ሊተከሉ ነው የሚለው ይገኝበታል። በአዲስ አበባ ከተማ በተመረጡ 17 ቦታዎች የቱሪዝም መዳረሻዎችንና ተቋማትን የሚያመላክቱ ስክሪኖች ሊተከሉ ነው ተብሏል። በስክሪኖቹ የሃይማኖት ተቋማትን፣ ኤምባሲዎችን፣ ሆቴሎችንና የሀገሪቱን የቱሪስት መዳረሻዎች የሚያመለክቱ መረጃዎች ይኖራሉ። የአዲስ አበባ ባህልና ቱሪዝም ቢሮ የኮሚኒኬሽን
ኮሚሽን ጉዳዮች ኃላፊ አቶ ወርቆ መንገሻ ስክሪኖቹ ባውን ወቅት እየተገጣጠሙ ሲሆን በመጪው መስከረም ወር አገልግሎት መስጠት ይጀምራሉ ነው ያሉት። ይህም ለውጭና ለሀገር ውስጥ ጎብኚዎች ዋና ዋና ያቅጣጫ መረጃዎችን በመስጠት ለጉብኝት አመቺ ሁኔታ እንደሚፈጠር ይጠበቃል ተብሏል። ስክሪኖቹ 3 ሚሊዮን ብር ወጪ የተደረገባቸው ሲሆን በቀጣይም አገልግሎቱን በሌሎች ቦታዎች ለማስፋት ታቅዷል ነው የተባለው። ከሀገር ውስጥ ወሬዎቻችን ወጣ ስንል የማሊ የጂሃድ አራማጅ በከፍተኛ ክስ ባለማቀፉ ፍርድ ቤት ቀረበ ሚለውን እናገኛለን። በቱምቡክቱ በሚገኙ ተወዳጅ እድሜ ጠገብ ሐውልቶች ላይ ባደረሰው ውድመት ባለማቀፉ ፍርድ ቤት ታሪክ የመጀመሪያ በሆነው የቅርስ ማጥፋት ወንጀል የጂሃድ አራማጁ አህመድ አልፋቂ አልማሃዲ ተከሷል። የአልማዲ ጥፋትና የሚጠብቀው የፍርድ ቅጣት በአስተርጓሚ በተነበበበት ጊዜ በእስልምና እምነት ተከታይ ሰዎች ተገፋፍቶ ድርጊቱን እንደፈጸመ ገልጾ ሌሎች ሙስሊሞች የሱን ዱካ እንዳይከተሉ ማሳስቧል። ችሎቱ ባለም አቀፍ የወንጀል ፍርድ ቤት እየቀረበ ያለው የእስልምና አክራሪው አህመድ አልፋቂ አልማሃዲ ክስ ሊጠናቀቅ ጥቂት ቀናት ቀርተውታል። አልማሃዲ እንደ አውሮፓውያን አቆጣጠር 2012 በሚላ ከተማ ቱምቡክቱ የሚገኙትን ታሪካዊ ሐውልቶችና መስጊዶች በማውደም ለተከፈተበት ክስ ጥፋተኛ መሆኑን በማመኑ ፍርድ ቤቱ ውሳኔውን በጥቂት ቀናት ውስጥ ያሰማል ተብሎ ይጠበቃል። ባለም አቀፍ ደረጃ ከተደመጡ አበይት ወሬዎች መካከል ጣሊያን በመሬት መንቀጥቀጥ ተመታች የሚለውን እናገኛለን። በጣሊያን የሬክተር ስኬል መጠኑ 6.2 የሆነ የመሬት መንቀጥቀጥ ደርሶ 6 ሰዎች መሞታቸው ተሰምቷል። በመካከለኛው የአገሪቱ ክፍል በሚገኙ በተለያዩ ከተሞች መጠነ ሰፊ ጉዳት መድረሱ እየተነገረ ነው ተብሏል። በአገሪቱ አንድ ስሙ ያልተገለጸ ከተማ ግማሽ ያህሉ መውደሙ መነገሩን ቢቢሲ ዘግቧል። የአገሪቱ መዲና በሆነችው ሮም ህንፃዎቹ ለ20 ሰከንድ ያህል ሲንቀጠቀጡ እንደነበረም ተገልጿል። በተለይ አማትሪስ በተባለ አንድ ከተማ ብቻ በመንገዶች ላይ በደረሰ ጉዳት ግንኙነት ተቋርጧል። የመሬት መደርመስና የድልድዮች መፈራረስ ሊኖር እንደሚችልም እየተነገረ መሆኑን የከተማዋ ከንቲባ ሰርጌ ፔሮዚ ራይ ለተሰኘ ሬዲዮ መናገራቸውም ነው የተዘገበው። እንደ አውሮፓውያን አቆጣጠር በ2009 እንደዚሁ በአገሪቱ በደረሰ የመሬት መንቀጥቀጥ 300 ሰዎች መሞታቸውን ዘገባው አስታውሷል። የዕለቱ አበይት ወሬዎቻችን እነኚህ ነበሩ። መልካም ቀን ይሁንላችሁ። ሰላም። አዳዲስ የድሬቲው መረጃ ወደርሶ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትሏን በተን ይጫኑ እና የድሬቲው ደንበኛ ይሁኑ። መልካም ጊዜ።